ባለፈው እንደነገርኳችሁ ዛሬ የምናየው ስለ ልጅነት ነው ክብር ለኢየሱስ ሲሆን በእግዚአብሔር ዘንድ ስላለው ትልቅ ስፍራና በልጅነት ውስጥ እግዚአብሔር ያስቀመጠውን መሰረታዊ ነገር እንድና ማለት ነው ኢየሱስ ጌታ ነው እግዚአብሔር በጣም ትልልቅ ጉባኤዎችን ወይም ስሙ የሚጠራባቸው መቅደሶችን ወይም የተለያየ ነገሮችን አይደለም የሚፈልገው እግዚአብሔር የሚፈልገው ህያዋን ልጆችን ነው እነዚህ ልጆች ደግሞ የመጡበት ፕሮሰስና መንገድ አላቸው ኢየሱስ ጌታ ነው ስለ ልጅነት ስናወራ ይሄ ነገር ይኳለው ሌላ ማይክ ካለ ኢየሱስ ጌታ ነው አይ ቲንክ አሁን ተስተካከለ ስለ ልጅነት ስናወራ ማወቅ ያለብን አንዳንድ ነገሮች አሉ ማለትም በዚህ ዘመን በዚህ ጊዜ በኛ ህይወት ውስጥ ልጅነት ኢሹ ነው ኢየሱስ ጌታ ነው በዛ ውስጥ ያሉትን ደግሞ ቤኔፊቶች ማግኘት የምንችለው በእግዚአብሔር ዘንድ ወይም ከእግዚአብሔር ጋር ያለንን ዝምድና ስናውቅ ነው እግዚአብሔር ለእኛ ምናችን ነው እግዚአብሔር ሰማይ ተቀምጦ እኛ ምድር ቁጭ ብለን የሆነ ዘመን ሚያግዘን የሚረዳን ደስ ካለው የሚረዳን ደስ ካላለው ማይረዳን በችግር ጊዜ እየተሰቃየን የሆነ እርዳታ ሳይቶን እንድናደንቀው የሚያደርግ እንደዛ አይነት ነው ወይስ ከኔ ጋር ያለው ዝምድና ምንድን ነው እግዚአብሔር ለእኔ ምንድን ነው እኔስ ለእግዚአብሔር ምንድን ነኝ የሚለውን ነገር ሞር እንድናይ ይረዳናል ማለት ነው ኢየሱስ ጌታ ነው መጽሐፍ ቅዱሳችን በተለያየ ኪዳን ስለ ልጅነት ያስቀመጠው ነገር አለ መጽሐፍ ቅዱሳችን በኪዳን የተከፋፈለ ነው ብሉይ ኪዳን አለ አዲስ ኪዳን አለ ከሌሎች አባቶች ጋር ደግሞ የገባቸው ኪዳኖች አሉ እነዚህ ኪዳኖች ውስጥ እግዚአብሔር ስለ ልጅነት የተናገረው ነገር አለ ኢየሱስ ጌታ ነው ሰዎች የእግዚአብሔርን አጀንዳ ማወቅ ሲችሉ በእግዚአብሔር ዘንድ ያለውን አስተሳሰብ ወይም ቶት ማግኘት ሲችሉ በህይወታቸው ውስጥ ትልቅ ለውጥን ወይም ብሬክ ስሩን ያገኛሉ ኢየሱስ ጌታ ነው በኪዳን ውስጥ እግዚአብሔር ያስቀመጣቸው ልጅነቶች አሉ ለምሳሌ ልክ አዳምን ከሰራው በኋላ ወይም ከፈጠረው በኋላ አዳም የእግዚአብሔር ፍጡር ነው እንጂ የእግዚአብሔር ልጅ አይደለም እግዚአብሔር አዳምን ከምድር አፈር ምን አደረገው ይላል አበጀው ይላል ሰራው የህይወትን እስትንፋስ ደግሞ ምን አለበት ለበት ልክ አንጀልን እንደሰራ በራሳቸው አለም ኪሩቤልን እንደሰራ በራሳቸው አለም የሰው ልጅ ደግሞ በራሱ አለም ምን አርጎታል ሰርቶታል ወይም ፈጥሮታል ልክ እንደዛው እንስሳትን ፈጥሯል ፀሐይን ፈጥሯል ጨረቃን ፈጥሯል ሁሉንም ፈጥሯል ነገር ግን የሰው የሚለየው ሰውን በመልካችን እንደ ምሳሌያችን ምን እናርጋለ እንፍጠር ሰው የእግዚአብሔር ኢሜጅ ላይክነስ አለው ኢየሱስ ጌታ ነው በመልኩ እንደ ምሳሌው አርጎ አዳምን ምን አደረገው ፈጠረው እንጂ አልወለደውም ኢየሱስ ጌታ ነው የልጅነት ትርጉም የሚገባችው ሁሉም ሰው የእግዚአብሔር ልጅ እንዳልሆነ ሲገባችው ነው ሁሉም ሰው የእግዚአብሔር ፍጡር ነው ሁሉም ሰው ሁሉም ሰው የእግዚአብሔር በእግዚአብሔር ተፈጥሯል እንደገና ደግሞ የተወለዱ ልጆች ደግሞ አሉ ኢየሱስ ጌታ ነው ከፍጡርነት ወደ ልጅነት ዳግመኛ ተወልደናል ልክ ዳግመኛ ስንወለድ ነው የእግዚአብሔርን የልጅነት ስልጣን ያገኘ ነው የልጅነት ስልጣን ኦቶሪቲ ነው እንጂ በመወለድ የሚገኝ ነው እንጂ በመፈጠር የሚገኝ ስርዓት አይደለም አንዳንድ ቃሎችን ከመጽሐፍ ቅዱስ እያወጣው አሳያችኋለሁ ልክ አዳም በተፈጠረበት ጊዜ ቅዱስ ነው መልካም ነው የእግዚአብሔር ኢሜጅ አለበት የእግዚአብሔር አሳብ አጀንዳ አለበት በሰማይ ላይ በባህር ላይ በጠፈር ላይ እንዲገዛ ስልጣን ተሰቶታል። በእንስሳት ላይ በተደረጉት ሁሉ ባለስልጣን ሆኖ እንዲኖር እግዚአብሔር ምን ብሎታል አርጎለታል ነገር ግን አዳም በሚኖርበት ስርዓት ውስጥ ልክ ሉስ ሲያደርግ ህይወቱን ሲያጣ ከእግዚአብሔር ጋር ያለው ግንኙነት ሲቋረጥ ወይም ኃጢአት ሲሰራ ኃጢአት ወደ አለሙ ሲገባ አዳም ከነበረ ወይም ከተባለለት ክብር ጎደለ እንጂ ከልጅነት አልወጣም ሲጀምርም ምንድን ነበረ ፍጡር ነበረ ኢየሱስ ጌታ ነው ስለ አዳም እመለስበታለሁ ከዛ በኋላ ግን ሰዎች እግዚአብሔር ጋር መሆን ሲፈልጉ በጣም አንዳንድ አባቶች አካሄዳቸውን ከእግዚአብሔር ጋር አደረጉ መንገዳቸውን ከእግዚአብሔር ጋር አደረጉ መጽሐፍ ሲናገር ሰባተኛው ሰው ሄኖክ ይላል አካሄዱን ከማን ጋር አደረገ ከእግዚአብሔር ጋር አደረገ ስለዚህ ምን አላለም አልተገኘም ለምን እግዚአብሔር ወስዶታልና ይላል ከዛ ቀጥሎ ደግሞ የሚቀጥል ሌላ ጀኔሬሽን መጣ እንደገና አካሄዱን ከማንጋ ያደረገ ከእግዚአብሔር ጋር ያደረገ ያ ጀኔሬሽን የኖህ ጀኔሬሽን ነው ኢየሱስ ጌታ ነው ኖህም አካሄዱን ከማን ጋር አደረገ ከእግዚአብሔር ጋር አደረገ እርሱንና በእርሱ ፋሚሊ ውስጥ ያሉትን ነፍሳት ምን አደረገ ከሞትና ከጥፋት ምን አለ አዳነህ ምን በማድረግ አካሄዱን ከእግዚአብሔር ጋር በማድረግ እንጂ በመወለድ አይደለም ቢ ኮንሽስ ኢየሱስ ጌታ ነው እግዚአብሔር ኖህን ልጄነህ እኔ ዛሬ አለው ያለው ቦታ የለም ሄኖክን ወለድኩ ልጄ ያለው ቦታ የለም ሄኖክ አካሄዱን በእምነት ከእግዚአብሔር ጋር ስላደረገ ወሰደው ኖህ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር የትውልድ ቅሬታ አደረገው ትውልድ ሲያልቅ ጄኔሬሽን ሲሞት ኖህና ቤተሰቡ ተረፈ ክብር ለኢየሱስ ሲሆን እግዚአብሔር ቀጠለና ከአብርሃም ጋር ኮቨናንትን አደረገ ለምን አብርሃም የእግዚአብሔርን ድምፅ ሰምቶ ምን ስላለ ስለታዘዘ እሺ ስላለ እግዚአብሔር ወደሚያውቀው አብርሃም ግን ወደማያውቀው ምድር ታዞ ስለሄደ ዛሬ በኢየሱስ ስም የመታዘዝ መንፈስ ይግባባችሁ ልክ እግዚአብሔር አብርሃም እግዚአብሔርን ሲታዘዝ እግዚአብሔር እንደዚህ አለ ከአብርሃም ጋር ኪዳንን አደርጋለሁ ኢየሱስ ጌታ ነው ከአብርሃምና ከዘሩ ጋር ምንን አደርጋለሁ ቃል ኪዳንን አደርጋለሁ ከአብርሃም ጋር ከይስሐቅ ጋር ከያዕቆብ ጋር እነዚህ የጄኔሬሽን አባቶች ናቸው የትውልድ አባቶች ወይም የእግዚአብሔር ኪዳን ናሙናዎች ናቸው እግዚአብሔር ሲፈለግ የአብርሃም አምላክ ተብሎ ይፈለጋል እግዚአብሔር ሲፈለግ የይስሐቅ አምላክ ተብሎ ይፈለጋል እግዚአብሔር ሲፈለግ የያዕቆብ አምላክ ተብሎ ይፈለጋል እግዚአብሔር ራሱ እንደዚህ አለ ይህ ለዘለዓለም ስሜ ነው ምንም ይለው የአብርሃም የኢስቅ የያዕቆብ አምላክ የሚለው እግዚአብሔር ከዚህ ዘርጋ ምን ገባ ማለት ነው እስቲ አንዴ ኪዳንን በሉ ኪዳንን ገባ ልክ ከዚህ ዘርጋ ኪዳንን ስለገባ የእስራኤል ህዝብ በሙሉ በእግዚአብሔር ዘንድ ባለመብት ነኝ ብሎ ተነሳ ለምን እግዚአብሔር አብርሃምን ይስቅን ያዕቆብን ምን ስላለ ስለመረጠ እንደዚህ ብለው ይላሉ እነዚህ የኪዳን ልጆች ናቸው ረ ኢየሱስ ጌታ ነው እነዚህ የእግዚአብሔር ወገን ናቸው እነዚህ አምላካቸው እግዚአብሔር ነው እነዚህ ሌላ አምላክ አያመልኩም ኢየሱስ ጌታ ነው የሚያመልኩት የአብርሃምን አምላክ ኤሎሂምን ነው የሚያመልኩት የአብርሃምን የይስቅን አምላክ ኤልሻዳ የሆነውን ነው የሚያመልኩት ይሄ ነው ህግ ሰጫቸው እርሱ ነው ፈራጃቸው እርሱ ነው የሚያስገባቸው እሱ ነው የሚያስወጣቸው እሱ ነው ነገር ግን እንደ በእቅፉ እንዳለው አንድ ልጁ አንተ ልጄ ነህ እኔ ዛሬ ወለድኩ አንተ የኔ ልጅ ነህ ከመላእክት ትበልጣለህ አብርሃም ከይስሐቅ ከሌሎች ፍጥረታት ትበልጣለህ ብሎ አላለውም በኢየሱስ ስም የልጅነት መንፈስ ያገኛችሁ ኢየሱስ ጌታ ነው አላለውም ኪዳኔን ከሱ ጋር አስቀምጫለው አብርሃም የሚረግመ የተረገመ ነው አብርሃም የሚባርከ የተባረከ ነው አብርሃም አንተን የሚቆጣ የሚነካ የአይኔን ብሌን እንደሚነካ ነው አብርሃም እኔ ከአንተ ጋር ጉዳያለኝ ይላል ኢየሱስ ጌታ ነው ለምን የእግዚአብሔር መጠሪያ ቅሬታው አለም ሁሉ ከእግዚአብሔር እርቆ በኮቨናንት የአብርሃም ዘር ከእግዚአብሔር ጋር አብሮ ነው ኢየሱስ ጌታ ነው ስለዚህ ስለዚህ እነዚህ የአብርሃም ልጆች ምን ይባላሉ የኪዳን ልጆች ኢየሱስ ጌታ ነው ስለዚህ አለም ሁሉ ሲያስብ ማን ነው እግዚአብሔርን ሪፕሬዘንት ያደረገ ሲባል የአብርሃም ልጆች የይስሐቅ ልጆች ያዕቆብ ልጆች ማን ነው ትልልቅ ተአምራትን ሰማይ አምላክ አልቃ እየገባ ያደረገለት ሲባል መጽሐፍ ሲናገር እነ ንጉስ ሲሆን ይላል እነ ንጉስ አግ በምድር ላይ ሀያላን የነበሩ ሀያላን ተንባዮች ነቢያቶች እነ በለአም በአብርሃም አምላክ ፊት ምንም ነገር ማድረግ አልቻሉ ረ ኢየሱስ ጌታ ነው ለምን የኪዳን ልጆች ናቸው እረ ኢየሱስ ጌታ ነው እግዚአብሔር ከነሱ ጋር እንደ ሃያልና እንደ ጨካኝ ቆሞላቸዋል ነብይ ይልክላቸዋል ፈዋሽ ይልክላቸዋል የሆነ ነገር ያደርግላቸዋል አምላክ ሪል አምላክ ቢፈለግ የሚገኘው በአብርሃም ዘር ውስጥ ብቻ ነው ለዚህ ነው ኢየሱስም የመጣው ከማን ነው ከአብርሃም ዘር ነው አደል እንዴ መጽሐፍ ሲናገር አዳም ፌል ካደረገ በኋላ እግዚአብሔር ቆይ የሰውን ፊታይቶ ያደላል እንዴ እስቲ አንዴ አደላም በሎ ልክ አዳም ሲወድቅበት እንደዚያየ መነጸሩን አስተካከለና የቀደመው ሀሳቡን ትቶ አዲስ ፕላን አወጣ ጳውሎስ እንደነገረን ማለት ነው ያወጣው አዲስ ፕላን ምን የሚል ነው ከሴቲቱ የሚወለደው የእባቡን ራስ ምን ያደርጋል ይቀጠቅጣል እሱ ደግሞ ምን ያደርጋል ሸኮናውን ይነክሳል እርምጃውን እግሩን ይይዛል እንዳይሄድ እንዳይንቀሳቀስ እንዳይሰራ የእግዚአብሔርን ነገር እንዳያስሮት እግሩን ይይዘዋል ይሄኛው ደግሞ ራሱን ይቀጠቅጠዋል አይዲያውን ሀሳቡን የእሱ የሆነውን ነገር ይሄንን ትንቢት ለማስፈጸም ከሴቲቱ የሚወለደው የእባቡን ራስ እንዲቀጠቅጥና አለምን እንዲያድን መጽሐፍ ሲናገር በኤፌሶን ምዕራፍ አንድ ላይ እንደዚህ ብሎ ይናገራል እግዚአብሔር አለምን በክርስቶስ ምን የማድረግ አጀንዳ አለው የመጠቅለል አለምን ሲል ሁሉንም ነው ኢየሱስ ጌታ ነው ያልተገዛለት የለም ይላል መጽሐፍ በሰማይና በምድር ከምድር በታቻሉ ሁሉምን ብለውለታል ተገዝተውለታል ተንበርክከውለታል የእግዚአብሔር አጀንዳ በክርስቶስ አለምን ምን ማድረግ ነው መጠቅለል ነው ይህንን በክርስቶስ አለምን የመጠቅለል አጀንዳ ሲያስብ እንደዚህ ያደረገ አካአካሄዱን ከእርሱ ጋር ያደረገውን ሄኖክን መረጠ ከዛ ቀጠለና ኖህን መረጠ ከዛ ቀጠለና አብርሃምን መረጠ በአብርሃም ይስሐቅን መረጠ በይስቅ ያዕቆብን መረጠ በያዕቆብ ይሁዳን መረጠ በይሁዳ የዳዊትን ቤት መረጠ ኢየሱስ ጌታ ነው በዳዊት ቤት ከዳዊት ኮኮብ ይወጣል ብሎ ክርስቶስን መረጠ ኢየሱስ ጌታ ነው በክርስቶስ አለምን መረጠ ረ አሜን በሉ በክርስቶስ ማንን መረጠ አለምን መረጠ ይሄ የእግዚአብሔር አካሄድና መንገድ ነው በክርስቶስ የሚለው ላይ እስከምንደርስ ድረስ ልጅነት ጋር አልደረስም ልጅነት የሚገኘው በክርስቶስ ነው እኛ ክርስቶስን ስንቀበል እግዚአብሔር ደሞኛን ሲቀበለል አሳያቸዋለሁ ኢየሱስ ጌታ ነው ስለዚህ እነዚህ የአብርሃም ልጆች የኪዳል ልጆች ናቸው ኢየሱስን እዩት እዚህ ምድር ላይ መጣና ሄዶ የሚፈውሰው የአብርሃምን ልጅ ነው በርጠሎሚዎስ መንገድ ላይ ቁጭ ብሎ የዳዊት ልጅ ወይ ማረኝ ሲለው ሄዶ ይፈውሰዋል ከዛ ይቀጥልና ሌላ ይሁዳዊ ቤተ መቅደስ አጠገብ ቁጭ ብሎ ሚለምን ወይም የሆነች ሴት መታ ስትለምነው ያደርግላቸዋል በሰማሪያ ላለች ሴት እንኳን ለአንዷ የሄደው ኢየሱስ ጌታ ነው ግድ ብሎት ሊያድናት ብዙ ጊዜውን የሚያጠፋው አይሁዶች ጋር ነው አንድ ቀን የግሪክ ሴት መጣችና እንደዚህ አለችው ክን ክ እባክን ልጅ ንፈውስልኝ ፕሊስ አለችው ስትለው ጊዜ እንደዚህ አላት የልጆችንን ጀራ ለቡችሎች አልሰጥም ማለት ይሄ ጀራ የማን ነው ማለት ነው የልጆች ወይም የአብርሃም ልጆች የአብርሃም ልጆች የኪዳል ልጆች አስቀድሞ ላይሁዳዊ ይላል ጳውሎስ ከዛም ለግሪክ ሰው ከዛም ላስቆስጤስ ከዛም ለሌላው ዘር ስለዚህ የልጆችን እንጀራ ኖ ኖ ለቡችሎች አልሰጥም አለ በአይሁዶች ቶት ያለ አብርሃም ዘር ሌላው ምንድን ነው ማለት ነው የእግዚአብሔር ልጅ አደለም የእግዚአብሔር ዘመድ አደለም ከእግዚአብሔር ጋር ኪዳን የለውም ምንም ምንም በቃ እንደዛ ነው የሚታወቀው ረ ኢየሱስ ስሙ ይባረቅ? እሱ በመምጣቱ የዓለም ታሪክ ተገለባብጧል ኢየሱስ ክርስቶስ ጌታ ነው ልክ እንደዛ አይነት ነገር እየሆነ ያለ እስቲ ቆይ ላሳያችሁ የአብርሃም ልጅነት የሚባለው የአብርሃም ዘር ወይም በኪዳን እንደሆነ እንድታዩ ፈልጋለሁ ብዙም ጊዜ ባይብል ላይ እናነብና እንዴ እንላለን እንዴት ነው አብርሃም የእግዚአብሔር ልጅ አለው ነው አዳም የእግዚአብሔር ልጅ አለው ነው ይሄው ልጅ ይላል እንደ እስራኤላውያንን አደለ እናንተ ልጆች እንደዚህ ይላቸው አይደል እንዴ እንዴት ነው ልጅ ይላል እኮ እንዲያውም መጽሐፍ ምን ይላል በ ላምብብላችሁ አንድ ክፍል ላይ የንትና ልጅ ልጅ የንትና ልጅ የአዳም የከሌ ልጅ ብሎ የእግዚአብሔር ልጅ ይላል የአዳም ልጅ ብሎ የእግዚአብሔር ልጅ ይላል ክፍሉን ላምብብላችሁ ብዙ ጊዜ ሰዎች የሚጠቅሱት ይሄንን ክፍል ነው አዳምን የእግዚአብሔር ልጅ ለማድረግ ማለት ነው ኢየሱስም ይላል በሉቃስ ምዕራፍ 3 ከቁጥር 23 ጀምሮ ኢየሱስም ሊያስተምር ሲጀምር ዕድሜው 30 ዓመት ያህል ሆኖት ነበር እንደ መሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ የማቲ ልጅ የከሌ ልጅ የእንትና ልጅ እያለ የሄኖክ ልጅ የአሬል ልጅ የማቱሳላ ልጅ የቃና ልጅ የሄኖክ ልጅ የሴት ልጅ የአዳም ልጅ ልና የእግዚአብሔር ልጅ ይላል ልክ ከስር ሄዳችሁ ስታነቡት የእግዚአብሔር ልጅ የአዳም ልጅ እያለ ነው የሚቀጥለው እግዚአብሔር የማን ልጅ ነው ብለው አዳም የማን ልጅ ነው የሚለውን ያስይዛል ይሄ የእግዚአብሔር ልጅ አደለ ግን ከመጀመሪያ ካነበብኩላችሁ ቦታ መልሼ ላንብብላችሁ ከ23 ኢየሱስም ሊያስተምር ሲጀምር እድሜው ሰላሳ አመት ሆኖት ነበር እንደ መሰላቸው ይላል ምን እንዳላቸው እንደ መሰላቸው መስሏቸው ነው ዘር ቁጥር ሲቆጥሩ ማለት ነው ምን እንዳላቸው እንደ መሰላቸው አረ ኢየሱስ ጌታ ነው ረጅም ጊዜ ነው አዳም የእግዚአብሔር ልጅ አይደለም ለማለት ያስገድደኝ ጠመዝዘኝ የነበረው ቃል ይሄ ነው ምለው ገብቷቸዋል ለምን መጽሐፍ አንድ እያ ልጁ ተረከው ይላል እግዚአብሔር ያለው አንድ ልጁ ነው አጥሚያ ኮኮብ ሲዘምሩ ብዙ ነገሮች ሲያደርጉ እግዚአብሔር የምድር መሰረት ሳይሰራ እንደዚህ አለው አንተ ልጄ እኔ ዛሬ ወለድኩ ማንን ልጁን ኢየሱስ ክርስቶስን አረ ኢየሱስ ጌታ ነው ይህንን እብራውያን ለሄደን ሄደን ማየት እንችላለን አንድያ ማለት እኮ አንድ ማለት ነው አይደል እንዴ አንድ መጽሐፍ ለአንድያ ልጅ እንደሚያለቅ ሲያለቅሱለታል ይላል አንድ ሰው አንድ ልጅ ብቻ ካለ ከሞተበት የዛ ሰው አዘን ጽኑ ነው አይደል እንዴ ለአንድ ልጅ እንደሚለቀስ መራራ ለቅሶ ያለቅሱለታል ሲል ሁለት ሶስት ቢሆን ይጽናናል ላይ ነው ተመስገነ ይባርከው ይላል ማለት ነው የአንድያ ልጅ ሀዘን ግን ከባድ ነው መጽሐፍ ሲናገር በእቅፉ ያለውን ስንት ልጁን ይላል አንድያ ልጁን አይናችሁን ክፈቱ ኢየሱስ ጌታ ነው እውነተኛውን የወንጌል እውነት ተረዶ አዘርዋስ ልጅነት አይገባችሁም የእግዚአብሔር ልጅነት ትርጉሙ ምን እንደሆነ አይገባችሁም እግዚአብሔር ምንድን ነው ለእኔ ያደረገው ምንድን ነው ማነኝ እኔ የሚለውን ማየት አትችሉ አዘርዋይስ ግር ብለን ነው ምንሄደው ምንገባው ፍሪ ፍሮም ኖሌጅ እንሆናለን ግን ሰው ያለንን እሺ እሺ ብለን እንሄዳለን ማለት ነው በኢየሱስ ስም ዛሬ ማታ የእውቀት ብርሃን ይበራላችኋል መጥተው በብዙ ማስረጃና ጥቅስ እንደ ይሄው እግዚአብሔር ልጅ ነው ይላችኋል ኖ አዳም የእግዚአብሔር ልጅ አይደለም ዘሩም የእግዚአብሔር ልጅ አይደለም ሲጀምር አዳም ለዚህ ምድር የተሰራ ነው ኤደን ገነት ተደርጎለት አደለ ገነት ማለት የአትክልት ስፍራ ማለት ነው ኤደን ማለት ደግሞ ዘ ዲዌሊንግ ኦፍ ስፒሪት የመንፈስ ማደሪያ ማለት ነው አዳም በሚኖርበት ገነት እግዚአብሔር ኤደንን ከሰማይ አምጥቶ በገነት ተከለ ነው የሚለው እግዚአብሔር ከሰማይ ወርዶ ነው ከአዳም ጋር ያወራ የነበረ እዚሁ ምድር ላይ አደለ እንዴ ኢየሱስ ግን የትን ያለው በቀኝ በሉ ኖ አዳም ለዚህ ምድር ከምድር ለጠፈር ለባህር ለምድር ነው የተሰራው ለዚህ ነው እዛ ላይ ስልጣን ስላለው ዛሬ አዳምን አውሮፕላን ሲያበር እናየዋለን አዳምን ምድር ላይ ሲገዛ እናየዋለን ህንፃ ሲሰራ አዳም በባህር ላይ ስልጣን ስላለው ሚገርም ብረት ምንም ያክል ብረት ሲያንሳፍፍ እናየዋለን አደለ ከዛ አልፎ ተርፎ እዛ ላይ ምንድነው ስሙ ጨረቃ ላይ ይሄዳል ያያል አቤት እግዚአብሔር ፍጥረት ባይዘወይ ሳይንስ ዲስካቨሪ ነው የሚባለው ከቨር የሆነውን ነገር መግለጥ ማለት ነው ዲስከቨር ማለት ከቨር ነው አይታው አለ አይታወቅም ነበር ሳይንስ ሲመጣ ምን ያደርገዋል ይገልጠዋል እንዴ ሜርኩሪ የምትባላለች ደሞ የለና ይገልጠዋል ነበረች ድሮ የተሰራች ናት አረ ኢየሱስ ጌታ ነው አዲስ ግኝት ተገኘ ይባላል ተገኘ እንጂ ነበረ? ራሜን በሉ ስለዚህ እግዚአብሔር አዳምን የሰራው ለዚህ ዩኒቨርስ ነው ኢየሱስ ግን የዚህ ዩኒቨርስ አይደለም ራሜን በሉ ኒው ወይም አዲስ ፍጥረት ማለት የዚህ ዓለም አይደለም ስም ልጅነታችሁ ይግባችሁ አዘርዋይስ በቃ ተመሳስለን እዛ ስኔ ድንግዳ ነው የምንውለው እውቀቱ ስለሌለን ጌታ ይመስገን ብዙ ሰው ስለማይከተላችሁ እናንተ በቃ እንትን የሆናችሁ አይምሰላችሁ እውነት በቂ ነው ረየሱስ ጌታ ነው መጽሐፍ ሲናገር በበዙት ደስ አላለው ይላል ምንም ሳታቁ ግርግርግር ግር ትንሽ አውቃችሁ እግዚአብሔርን አውቃችሁ ከእሱ ጋር መኖር ይሻላል አራሜን በሉ ስለዚህ አዳም በፍጹም የእግዚአብሔር ልጅ አይደለም እንደ መሰላቸው ነው ኢየሱስ 30 አመት ሲሆነው ልክ ማስተማር ሲጀምር የዘር ቁጥር መቁጠር ጀመሩ ይሄ ይሄ ወንድሞቹ እና አይደሉ እንዴ እናቱ ወይ አባቱን እናቋለን ወይ ሴፍ ይባል እንዲያውም የዘር ሀረጉ እንዲ ነው አሉና እከሌን እንትናን ወለደ እንትናን ትናን ወለደ ትና ሲሉ እስከ አዳም ድረስ ሄዱ ማለት ነው ሲሄዱ አዳም እና እግዚአብሔር ልጅ አደረጉ መጽሐፍ እንደሚል እንደ መሰላቸው ነው ኢየሱስ ጌታ ነው ስለዚህ ከአብርሃም ልጆች ጋር የገባው ኪዳን ምን አይነት ኪዳን ነው የኮቨናንት ወይም የቃል ኪዳን ዘሮች ናቸው እነሱ የሚቀጥለውን በክርስቶስ የሚሰራው በዛው ስለሚመጣ በዳዊት ዘር እስኮኮብ ስለሚወጣ ኢየሱስ ጌታ ነው ከዛ ዘር ስለሆነ እውነተኛው መገኘት የሚመጣው የትንቢት ቃሎች ሁሉ ለዚህ ነው አሁን አሳያችኋለሁኝ መጽሐፋችን በሮሜ ምዕራፍ ዘጠኝ ቁጥር አራት ላይ ምን ማለት እንደሆነ ይገባቸዋል ሮሜ ምዕራፍ አራት ቁጥር ዘጠኝ ኖ ምዕራፍ ዘጠኝ ቁጥር አራት እንደዚህ ይላል ጳውሎስ ነው ዘመዶቹ ናቸው የስጋ ዘመዶቹ እስራኤላውያን እሱ ጌታን ተቀብሎ ዘመዶቹ ግን ገና በክርስቶስ አልሆኑም ነበር ስለዚህ እንደዚህ ይላል ብዙ ሀዘንና የማያቋር ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነትንመሰክራለሁ አልዋሽም ህሊናዬም በመንፈስ ቅዱስ ይመሰክርልኛል በስጋ ዘመዶቼ ስለሆኑ ወንድሞቼ ይልና ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበር ይላል እነርሱም እስራኤላውያን ናቸው እስራኤላውያን ማለት የአብርሃም ልጆች እነሱም የአብርሃም እስራኤላውያን ናቸው አለና ልጅነትና ክብር ምን ልጅነትና ክብር ኪዳንም የህግም መሰጠት የመቅደስ ስርዓት የተስፋው ቃል ለነሱ ናቸውና ይላል ምንድን ልጅነትና ክብር ትንቢት መጽሐፍት ኤቭሪቲንግ ለማን ነው ለነሱ ነው ግን ያላቸው ልጅነት ወደ እውነተኛው ልጅነት አላመጣቸውም እምለው ገብቷቸዋል ወደ እግዚአብሔር ልጅነት አላመጣቸውም ሲጠሩ ግን ምንድን ነው የሚባሉት የኪዳን ልጆች ልጅ ነው የሚባሉት ነገር ግን የተወለዱ አይደሉም ኢየሱስ ጌታ ነው ተወልደው አይደለም ልጅ የተባል ኮቨናንት ቃል ኪዳን ወይም አዶብት ተደርገው ባጭር ቃል ረ ኢየሱስ ጌታ ነው እኔ የአዶብሽን ልጅ አይደለሁም በልስቴ እኛ በእውነት ቃል ታስበን የተወለድን ታስቦ ተጠንጥኖ እግዚአብሔር ከሰማይ አስቦበት የወለደ ልጆች ነን ኢየሱስ ጌታ ነው በኪዳም በሆነ ነገር አይደለም የመጣ ነው ጌታ ኢየሱስ ይባረግ ስለዚህ የኛ ልጅነት ታዲያ ከየት ተገኘ አሁን እውነተኛው ልጅነት የቱ ጋ ነው የሚጀምረው ሃይማኖት ስቀይር ኖ ሰዎች ጓደኛቸውን ተከትለው ቸርች ሊሄዱ ይችላሉ ኢየሱስ ካልበራላቸው ልጆች ሊሆኑ አይችሉም ምለው ገብቷቸዋል ወይም ኢየሱስን ካልተቀበሉ ሰዎች ከወላጆቻቸው ጋር አብረው ሲኖሩ ወላጆቻቸው ክርስቲያኖች ስለነበሩ እዛው አብረው ሲዘምሩ ሲያዜሙ ምን ሲሉ ምናምን አድገው መዝሙሩን ያውቁታል ቃሉን ያውቁታል አሰባበክ ስታይል ያውቃሉ ማያውቁት ነገር የለም ኢየሱስ ክርስቶስ ካልበራና ኢየሱስን ካልተቀበሉ ግን በግሩፕ ውስጥ አሉ ተዘምሮ ይቀበራሉ ወደ ግራ ይሄዳሉ ለምን ኢየሱስ ክርስቶስ የሚለው በልባቸው ውስጥ ምን ስላላለ ስላልበራ ይሄ ኢላይትመንት ነው ብርሃን ነው የጌታ ነገር ለዚህ ነው ከብዙ ዘመን በኋላ ሰዎች እኔ እኮ እግዚአብሔርን አላቀውም ነበር አሁን በራልኝ አሁን ገባኝ አሁን አወኩት ይላሉ በዝምድና በጓደኝነት በምናምን ያገኘ ነው ኢየሱስ ሃይማኖታችን ነው እንጂ ህይወታችን አይደለም ረ ኢየሱስ ጌታ ነው ነገር ግን በግላችን ያወቅነው ጌታ ከእግዚአብሔር ጋር ዘመድ ያደርገናል እስቲ እግዚአብሔር አባቴ ነው በሉ የእኛና የእግዚአብሔር ዝምድና የአባትና ያልጅ ነው ዝምድና ነው ዘመዳችን ነው ዘመዴ አባቴ ነው ረ ኢየሱስ ጌታ ነው ከሌ ምን ነው ሲባል አጎቴ አይደለም ወይም የሆነ ነገር አይደለም እግዚአብሔር አባቴ ነው አባት ማለት ሶርስ ማለት ነው ምንጭ ማለት ነው መገኛ ማለት ነው ረ ኢየሱስ ጌታ ነው ለዚህ ነው መጽሐፋችን ሲናገር ሁለት ነገርን ይለያል ኢየሱስ መጣና ምንድነው እናንተ የአብርሃም ልጆች ነን የአብርሃም ልጆች ነን እያላችሁ እንደ ልባችሁ ምትኖሩ አላቸው ሁልጊዜ እኛ አብርሃም ልጆች ነን እኛ ሃይማኖት አለን እኛ ያዕቆብን ውሃን ጠጣለን እኛ ማለት እንደዚህ ነን እዚ ጋ ተገልጦ ነበር እዚ ተራራ ላይ ኤልያስን እግዚአብሔር አናግሮታል ታቃለ እዚ ጋ ነው ኤልያስ ታምረ ይሰራው እያሉ በሃይማኖት ካባ ተሸፋፍነው ነው ህይወት መኖር አቅቷቸዋል እየተሰቃዩ ያለ ኢየሱስ መጣ እንዴ አብርሃም አባት ማለት እኮ ምንም የሚጠቅም ነገር አይደለም አላቸው የሚጠቅም ግን ሌላ አለ አሜን በሉ በክርስቶስ ኢየሱስ አዲስ ፍጥረት መሆን ለሁኑም ለሚመጣውም ይጠቅማል አሜን በሉ የአብርሃም ልጅ መባል ግን አላቸው ምንም ፋይዳ የለውም ምንም ጥቅም የለውም። ሚጠቅመው ለዚህ ምድር ላይ ለነበረ ስርዓትና ለስም ለዝና ለተለያየ ነገር ነው እውነተኛው ሲመጣ ጥላው ጥቅም ነው ጥላው እውነተኛው እስኪመጣ ድረስ ተስፋ ነው አዩ እዚህ ጋር ጥላው እየደረሰ ነው እየደረሰ ነው እየደረሰ ነው ሲሉ ነበር ነቢያት አሁን ግን መጣ ራሜን በሉ አሁን መጣ አካሉ መጣ አካሉ መጥቶ እኔ አብርሃም ልጅ ነኝ ብትለው ለዋነኛው ሰውዬ አይሰማህም ኢየሱስ ጌታ ነው እና ምንድን ነው ሲባል አይ እናንተ ከአባታችሁ ከማን ናችሁ ከዲያብሎስ ናችሁ የአብርሃም ልጅ ብትሆኑ የአብርሃምን ምን ታደርጉ ነበር ስርዓት አደርጉ ነበረ አሁን የዲያብሎስ ልጆች ናችሁ ካለ ሰይጣን ደግሞ በራሱ ስርዓት የራሱ ልጅ ያደረጋቸዋሉ ማለት ነው ሁሉ ጊዜ ሰይጣን ከእግዚአብሔር ተፎካክሮ ነው የሚሰራው ተፎካክሮ ማለት የእግዚአብሔርን አሰራር ኮርጆ ነው የሚሰራው ምን አድርጎ ነው የሚሰራው ኮርጆ እንትን የለውም የራሱ የሆነ እይታ አጀንዳ የለውም ሁሌ እግዚአብሔር ለአብርሃም በአድባር ዛፍ ስር ተገለጠለት ከዛ በኋላ ሁል ጊዜ ሰይጣን አድባር ዛፍ ስር ነው መገለጥ የሚፈልገው እምለው ገብቷቸዋል ዲቦራ በአድባር ዛፍ ስር ሆና ለህዝቡ ምንትን ነበረ ትፈርድ ነበረ አሁን የሰይጣን ሰራተኞች በሙሉ መፍረድ የሚፈልጉት ዛፍ ይዘው ነው። እምለው ገብቷቸዋል እግዚአብሔር የጣለውን ፍርዓት እየተከተለ ነው ሰይጣን የሚሰራው ስለዚህ እግዚአብሔር ልጆች አሉ ሲል ሰይጣን ልጆች አሉ ይላል ለዚህ ነው መጽሐፍ የዲያብሎስን ልጆችና የእግዚአብሔርን ልጆች በዚህ ትለያዩአቸዋላችሁ ይላል አረ ኢየሱስ ጌታ ነው ዛሬ በኢየሱስም የእግዚአብሔር ልጅነታችሁ ብርሃን በልባችሁ ይበራል ኩርት ብላችሁ ትሄዳላችሁ ደስ ብሏችሁ ኢየሱስ ጌታ ነው ለካ እኔ እግዚአብሔር ዘመዱ ነኝ ለካ እንዴ ልጅ ነኝ ሲባል ለካ እኔ ዘምድና አለኝ ከእሱ ጋር ጌታ ይመስገን እንዴት ዘመድ እንደሆንን መጽሐፋችን በዮሐንስ ወንጌል ምዕራፍ ሶስት ላይ ይጀምርና እንደዚህ ይላል እንግዲህ እውነተኛው የልጅነት በር ያለው እዛ ጋር ነው ጌታ ኢየሱስ ይባረክ ዮሐንስ ወንጌል ምዕራፍ ሶስት ላይ እንደዚህ ይላል ከቁጥር አምስት ጀምሮ አነበዋለሁ ኢየሱስን መለሰ እንዲህ ሲል እውነት እውነት ልሃለው ሰው ከውሃና ከመንፈስ ካልተወለም ከስጋ የተወለደ ስጋ ነው ከመንፈስ የተወለደ መንፈስ ነው ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ ንፋስ ወደሚወደው ይነፍሳል ድምፁንም ትሰማለህ ነገር ግን ከወዴት እንደመጣ ወዴት እንዴት አታውቅም ከመንፈስ የተወለደ እንዲሁ ነው ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው ኢየሱስ መልሶ እንዲህ አለ አንተ እስራኤል መምህር ስትሆን ይህን አታውቅምን እውነት እውነት ልሃለሁ የምናውቀውን እርሱን እንናገራለን የምናውቀውን እርሱን እንናገራለን ያየነውንም እንመሰክራለን ምስክርነታችንን አትቀበሉም ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማዊ ነገር ብነግራችሁ እንዴት ታምናላችሁ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም በሱ እሱም በሰማይ የሚኖረው የሰው ልጅ ነው እስ ኢየሱስ በሰማይ ነው የሚኖረው በሉ አዳም ግን በምድር ነው የሚኖረው አዳም በምንድ ነው የሚኖረው ቆሮንቶስ 15 ላይ ሄዳችሁ ስታዩ ሁለተኛው ሰው ከሰማይ ነው አንደኛው አዳም ግን ከየት ነው ይላል ከምድር ከመሬት መሬታዊ ነው ይላል ከላይ ከፍብ ያነበዋለሁኝ እውነት እውነት ትልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ላይ አይችልም እውነት እውነት ትልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ላይ አይችልም ኒቆዲሞስም ሰው ከሸመገለ በኋላ እንዴት ኦኬ የምፈልገው ክፍል ዮሀንስ ወንጌል ምዕራፍ አንድ ላይ ያለው ይመስለኛል አንድ አስራ ሶስት እንደዚህ ይላል ከአስራ ሶስት ጀምሮ እርሱም እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል እነሱ የተወለዱት ከማን ነው ከእግዚአብሔር ምናሉ ተወለዱ የአዳም ልጆች የተወለዱት ከወንድ ፈቃድ ወይም ከስጋ ፈቃድ ነው ኢየሱስ ጌታ ነው የአዳም ልጆች የእግዚአብሔር ልጆች አይደሉም የተወለዱት ከእግዚአብሔር ሳይሆን ከስጋ ፈቃድ ነው ረ ኢየሱስ ጌታ ነው እናንተ ግን የተወለዳችሁት ከማን ነው አለ ከእግዚአብሔር እነርሱ ከእግዚአብሔር ተወለዱ እንጂ ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ለምን ለተቀበሉት ሁሉ ግን ይላል ምንላሉት? ለተቀበሉት እውነተኛው ብርሃን ወደ ዓለም ይመጣ ነበር አለሙ በእርሱ ሆነ ዓለሙ ምን አላለውም አላወቀው ማንም ያወቀው የለም ወደ አለም ከመጣ በኋላ ዓለም ስላላወቀው እሱን ምን አላለውም አልተቀበለውም የገዛ ወንድሞች እንኳን ምን አደረጉት ሪጀክት አደረጉት ገፉት የአብርሃም ልጆች እንኳ እጆቻቸውን አነሱ ሊወጉት ሊሰቅሉት ጎኑን ሊወጉት ምን አላሉትም አልተቀበሉትም ለተቀበሉት ሁሉ ግን ረ ኢየሱስ ጌታ ነው በስሙ ለሚያምኑ እስቲ የእግዚአብሔር ልጅነት የሚገኘው በሉ የአዳም ልጅ በመሆን ሳይሆን ኢየሱስን በመቀበል ነው ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ኢየሱስ ጌታ ነው ልክ በመጽሐፍ አንተ ልጄ እኔ ዛሬ ወለድኩ እንዳለው ኒቆዲሞስ ጥያቄ የሆነበት ይሄ ነገር እንዴት ነው የሚሆነው ዘጠኝ ወር ተረግዞ ተወልዶ ነው እኛ የምናቀው ምናቀው ስርዓት እንዲያውስ ዳግመኛ ይወለዳል የምትለው ወደ እናቱ ማፀን ገብቶ ነው ፕሮሰሱ ምንድን ነው አለው ኖ ነፋስ አይታል አለው ነፋስ ወዴት እንዴት ወዴት እንደሚነፍስ አታውቅም ዳግመኛ የምትወለደው ልክ ስታምን በዛው ቅጽበት ትወለዳለ ራሜን በል መጽሐፍ ስለዚህ ሲተነብ እንደዚህ ይላል አገር እንዴት በአንድ ጊዜ ወለደች ይላል ከተማ እንዴት በአንድ ጊዜ አመጣ ወለደች በስንት ጊዜ በአንድ ጊዜ በቅጽበት ኢየሱስ ጌታ ነው ልክ ኢየሱስን ስትቀበሉ ኢሚዲየትሊ ስልጣን ተሰጣችሁ ምንም ሚባል የልጅነት ስልጣን ልጅ ነህ አንተ ልጄ ነ ራሜም በሉ ከዚህ በኋላ አንተ ምንነህ ልጄነህ ወለደ ኢየሱስ ጌታ ነው ኢየሱስ በመስቀል ላይ ያምጥ ነበር አንተን ምን ለማድረግ ለመውለድ እረ ኢየሱስ ጌታ ነው ምጥ ላይ ነበረ ለዚህ ነው ኢየሱስ አንድ ያ ልጅ ነበረ ልክ ብዙ ልጆችን ወደ ክብር ሲጠራ ይላል በክርስቶስ ነው ብዙ ልጆች የመጣ ነው ክብር ለኢየሱስ ይሆን ልክ እኛ እሱን ስንቀበለው ኢሚዲየትሊ እሱ ደሞኛን ይቀበለናል ልጅነትን የሚፈጥረው እኛ እሱን ስንቀበል እሱ ደሞኛን ሲቀበለን ነው ኢየሱስ ጌታ ነው እግዚአብሔር ደሞኛ እንዴት እንደሚቀበለን ላሳያችሁ በሁለተኛ ቆሮንቶስ ምዕራፍ ስድስት ቁጥር 17 ት 7 እንደዚህ ላ ከቁጥር 17 ጀምሮ ሁለት ኪዳኖችን ነው የሚያሳየው የመጀመሪያው የአብርሃምን ሲሆን ሁለተኛው ደግሞ ይሄኛን ነው ከቁጥር 16 ጀምሮ እንደዚህ ላ የመጀመሪያው ከላይ ጀምረና ከማያምኑ ጋር በማይመቻ አካሄድ አትጠመዱ ከማንጋ ከማያምኑ ጋር እነዚህ የማያምኑ የሚባሉት የእግዚአብሔር ልጆች ያልሆኑ ማለት ነው እስቲ ወጥመድ አይሆኑብኝም በሉ አትጠመዱ ጽድቅ ከአመፃ ጋር ምን ተካፋይነት አለውና ይላል ብርሃንስ ከጨለማ ጋር ምን ህብረት አለው እንደ አዳም ወይም በውጭ አሉ ልጆች ሁሉ የእግዚአብሔር ልጆች ናቸው ካልን ብርሃን ናቸው ወይም የብርሃን ልጆች ናቸው ማለታችን ነው ሰዎች እግዚአብሔር ልጆች አይደለም ካልን ግን የሴጣን ልጆች ናቸው የጨለማ ልጆች ናቸው እኛ ደግሞ እንዲሁ ነበር መጽሐፍ ኤፌሶን 2 ላይ ከፍጥረታችን የቁጣ ልጆች ልጅነታችን የእግዚአብሔር ልጅነት ሳይሆን የቁጣ ልጅነት ነው በኢየሱስም አይናችሁ ይከፈት ክርስቶስ ከቤልሆር ጋር ምን መስማማት አለው ኖ ኔቨር እኛ በክርስቶስ ስንሆን ነው ልምላሜ ለምላሜና ልጅነት ያገኘ ነው ድሮ ልክ በቤሊሆር በበሊ ነበር ምንኖረው ምን መስማማት አለ ወይስ የሚያምን ከማያምን ጋር ምን ክፍል አለው የእግዚአብሔር ቤተ መቅደስ ከጣዖት ቤት ጋር መጋጠም አለውነ ይላል እኛ የህያው እግዚአብሔር ቤተ መቅደስ እና እንዲሁም እግዚአብሔር ተናገረ እንዲ ሲል ምን አለ እንዲ ሲል በእነርሱ እኖራለሁ በማን በእስራኤላውያን በእነርሱ ምንላለሁ እኖራለሁ በመካከላቸውም እመላለሳለሁ አምላካቸው አለው እነርሱም ህዝቤ ይሆናሉ ምናቸው ሆናለሁ አባታቸው እ ብሏል አባታቸው አላለም አምላካቸው እግዚአብሔር እስራኤል አምላክ ነው እንጂ አባት አይደለም ብዙ ቦታ ላይ ግን የእስራኤል አባት እንደዚህ አባት አብርሃም ባያውቀን እስራኤል ባይገነዘበን አንተ አባታችን ምናምን ይላሉ አባቴ ነው ብሎ ያለውን ሰው ተወልዳሃል ወይ ብሎ መጠየቅ ነው ክብር ለኢየሱ ሲሆን የቱጋኖ የልጅነት ስልጣን የተሰጠህ ብሎ ማማከር ነው ጌታ ይመስገን ረ ኢየሱስ ጌታ ነው ለዚህ ነው እዮብ መጽሐፍ ላይ ከችግር ወይም ከመከራው የተነሳ የምንለውን አናውቅምና የምንለውን አስታውቀን የሚለው ምን የምንለውን የምንለውን አስታውቀን ነገሮች ሲመጡ እግዚአብሔርን በነገሮች ልክ እንገምተዋለን ወይ እግዚአብሔር ይገላል እግዚአብሔር ያድናል እግዚአብሔር ሀብታም ያደርጋል ደፈለገ ነው እግዚአብሔር በመጣው ነገር ነው እግዚአብሔርን እንዲህ ነው የምንለው እግዚአብሔር እንዲህ ነው የምንለው እግዚአብሔር ግን ብርሃን ነው ራሜን በሉ በእርሱ ዘንድ ከቶ ጨለማ በእርሱ ዘንድ ከቶ ሞት በእርሱ ዘንድ ከቶ ጭንገፋ ረ መጽሐፍ እንደዚህ ነው የሚለው ያየነውን የሰማነውን የዳሰስነውን እንነግራችኋለን እሱ ብርሃን ነው በእርሱ ዘንድ ከቶ ጨለማ እስቲ አንዴ በአምላኬ ዘንድ ጨለማ የለም በሉ የለም ቀጥሎ እንደዚህ አለ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣው ሌባው ግን ሊያጠፋ ሊያርድ ሊሰርቅ ቁጭ ብሏል እኮ ሁለቱም እስከነ ስራቸው ረ ኢየሱስ ጌታ ነው እስ አምላኬ ህይወትን ሰጪ ነው በሉ ሌባው ግን ሌባ ነው ሌባው ግን ነፍሰ ገዳይ ነው ኢየሱስ ጌታ ነው ስለዚህ ምልክቶቹን ስታዩ ከማን እንደሆነ ለዩ ማለት ነው እናንተ ራሳችሁ ስለዚህ እስራኤላውያንን ምን አላቸው አምላካቸው ሆናለሁ እነርሱም ምን ይሆናሉ ልህዝቤ ይሆናሉ የእስራኤልና የእግዚአብሔር ግንኙነት የአምላክና የህዝብ ነው የእኛና የእግዚአብሔር ግንኙነት ግን የአምላክና የህዝብ አይደለም አሜን በሉ እግዚአብሔር አባቴ ነው ራሜን በሉ እግዚአብሔር ምንጭ ነው ወልዶኛል ረበ ምሄ ይሄ ብርሃን ይግባባችሁ ቀጠለና እንደዚህ አለ ከዚህ በኋላ የሚሆነውን ግን አሳያችኋለሁ የሚሆነው እንደዚህ ነው ስለዚህም ጌታ አለ ከመካከላቸው ውጡ እስቲ ከአዳም ቤት ወጣለው በሉ ከአሮጌው ሰው ስርዓት ወጣለው በሉ ከመካከላቸው ምን አለ ውጡ ውጡ ካልወጣ ልጅ አትሆንም ልጅነት ያለው ምን በማለት ውስጥ ነው እኛ ኢየሱስን ስንቀበል ኢየሱስ እግዚአብሔር ደግሞ እኛን ምን ሲለን ሲቀበልን ከመካከላቸው ውጡና ምን በሉ የተለያችሁ ሁኑ እርኩ ስንም አትንኩ ከዛስ ይላል ሁሉን የሚገዛ ጌታ እኔም እቀበላችኋለሁ እኔ ምን አደርጋችኋለሁ እቀበላችኋለሁ እንዴት አድርጎ ነው የሚቀበለን እናንተም ለእናንተም አባት እሆናለሁ ለእስራኤላውያን ነው ያላቸው አምላክ እሆናችኋለሁ እናንተም ህዝብ ትሆኑኛላችሁ አላችሁ ለእኛስ ከመካከላቸው ውጡና የተለያችሁ ሆኑ እርኩስንም አትንኩ እኔ እቀበላችኋለሁ ለእናንተ ምን እሆናለሁ አባት እሆናችኋለሁ ከዛስ አባት እሆናችኋለሁ እናንተም ለእኔ ወንዶች ልጆችና ሴቶች ልጆች ትሆኑኛላችሁ እራሜን በሉ ለኔ ምን ተሆኑኛላችሁ ወንዶች ልጆችና ሴቶች ልጆች ትሆኑኛላችሁ ስለዚህ እሱኛን ሲቀበለን እኛ እሱን ስንቀበለው በመካከላችን ምን ተፈጠረ ማለት ነው ልጅነት ጌታ ይመስገን የእግዚአብሔር ዘመዶች ነን ሂዝ አውር ፋዘር ኢየሱስ ጌታ ነው እኛ ደግሞ ምን ነን ልጆቹ ነን አንተ አባታችን እኛ የመሰማሪያ በጎች ነን ይላሉ ይሄ መጽሐፍ በሙሉ ትንቢት ነው ራሜን በሉ ስለ ማን ነው የሚያወራው ስለኛ ነው አንተ አባታችን ነው ያሉት ስለኛ እየተነበዩ ነው ራሜን በሉ ረ ኢየሱስ ጌታ ነው አንተ አባታችን ነው ሲሉ ስለኛ እያወሩ ነው መጽሐፍ ሁሉ ትመረምራላችሁ እውነት ነው ምንድን ነው ብላችሁ ትመረምራላችሁ አለ ኢየሱስ እነሱ ግን ስለማን ማን ያወራሉ ስለ እኔ ያወራሉ ኢየሱስ ጌታ ነው ስለ ኢየሱስ የተወራ ወሬ ሁሉ ደግሞ ስለ ነው ስለኛ ነው ኢየሱስ ጌታ ነው ኢየሱስ በኩር ነው እኛ ደግሞ ተከታይ ልጆች ነን ረ ክብር ለኢየሱስ ይሆን ስለ ብኩርናና ስለሚቀጥሉት ነገሮች ደግሞ በሚቀጥለው ጊዜ ያሳያችኋለሁ ለነገር ናሙናም እንዲሆናችሁ ግን አንድ ክፍል ላንብብላችሁ ያዕቆብ ምዕራፍ አንድ ከቁጥር 18 ያዕቆብ አንድ 18 ሀሌሉያ ማዛጋራ መልእክት ያገኘው ሰው ካለ ሊያነብልኝ ይችላል የበኩራት አይነት እንድንሆን ከፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ምን እንድንሆን የበኩራት አይነት እንድንሆን ከምን ከፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን እስቲ እግዚአብሔር በሉ አስቦበት ወልዶኛል ኢየሱስ ጌታ ነው መጽሐፍ ሲናገር ሁሉ በራሱ ተራ ይሆናል ይላል ኢየሱስ ክርስቶስ በኩር ነው ከዛ በኋላ ደግሞ እንደያ ወላለዳችን ተከታታይ ልጆች ነን ክብር ለኢየሱስ ይሁን ዛሬ እኔ ተወልጄ አድጌ በቤቱ እየኖርኩ ነው ዛሬ የሚወለድ ልጅ ደግሞ አለ ጌታ ይመስገን ነገ ደግሞ የሚወለድ አለ ከነገ ወዲያ ደግሞ የሚወለድ አለ ኢየሱስ ጌታ ነው ኢትዮጵያ የሚወለድ አለ ቻይና የሚወለድ አለ ኮሪያ የሚወለድ አለ ለአካሉ የሚሆን ኢየሱስ ጌታ ነው እዚህ ቸርች የሚወለድ አለ ሌላ ቸርች የሚወለድ ደግሞ አለ ክብር ለኢየሱስ ይሁን ኢየሱስ ጌታ ነው እግዚአብሔር በክርስቶስ ብዙ ልጆችን ምን አርጓል መርጧል ጠርቷል ዛሬ እንድትይዙልኝ የምፈልገው ከመላእክት የሚበልጥ የልጅነትን መንፈስ ተቀብላችኋል ከአዳም የሚበልጥ የልጅነትን መንፈስ ተቀብላችኋል እስቲ ከእግዚአብሔር ዘንድ የተቀበልነው የልጅነት መንፈስ ኳሊቲው ምን አይነት ነው ኳንቲቲው ምን አይነት ነው የሚለውን ደግሞ በቀጣይ እናያለን ብዙ ጊዜ እዚህ ቤተ ክርስቲያን ትምህርት ላይ ነው ትኩረት የምናደርገው ቢኮዝ የሰዎችን እና ምን ማድረግ እንፈልጋለን መስራት እንፈልጋለን መጽሐፍ አይኑም ፍጥጥ አድርጎ ነው ከመላእክት የትኛውን ነው አንተ ልጄነ ዛሬ ያለው የሚለው ራሜን በሉ ገብርኤልን ልጄነ ብሎታል ሚካኤል ልጄነ ብሎታል አንተ በቃ ልጄነ ብሎታል ምትፈሩልቸው ምትንቀጠቀጡላቸው ሰዎች እንኳ ያላቸው ስልጣንና እናንተ ያላችሁ ስልጣን ሰፊ ልዩነት አለው። በኢየሱስም ስም አይናችሁ ይከፈት በኢየሱስም ይሄ ብርሃን ለሰው ሁሉ ይብራ የተፋ ይህ እኮ ነው ኢየሱስ ጌታ ነው ከኪሩቤል ከሱራፌል ልጄነ የተባለ የለም ዘኦንሊ የልጅነትን ስልጣን ያገኘ ከክርስቶስ ቀጥሎ ዳግመኛ የተወለድን የእግዚአብሔር ልጆች እኛ ነን ራሜን በዱ ጌታ ይመስገን እስቲ ልጅነቱ የገባው ሰው ዛሬ ትንሽ ተወልጃ አለው ሚል ማለት የሚቀጥለው ጊዜ ብዙ ነገሮች ያለን በልጅነት ውስጥ ኢየሱስ ጌታ ነው በልጅነት ውስጥ ያለው ጥቅም ሰፊ ነው ስታርቲንግ ፖይንት ነው ልጅነት ምንድን ነው መጀመሪያ ነው በቃ መጀመሪያ ኢየሱስ ጌታ ነው እንዴት አይነት ደስ የሚል መሰላችሁ ልጅነት ሮብለት እያወራን ከልጆች ጋር ባይብል ስተዲ እያደረገን እያወራዋቸው ሆዴ በቃ ይላወሳል ማለት ምችለው አደለም ኖርማል የምናነበው እኳ አደለም ልጅነት ኢየሱስ ጌታ ነው ኢየሱስ እንደዚህ አለ አንድ ሰው ነበረ አለ አሜንዬ አንድ ሰው ነበረ ሰውየው አለ ኢየሱስ ነው የምሳሌ የሚመስለው ኢየሱስ ጌታ ነው በምሳሌ ሲያስተምር ማለት ነው ሰውየው አለ ሁለት ልጆች ነበሩት ሁለት ምን እስቲ አንዴ ልጅ በሉ ሁለት ልጆች ነበሩት አንዱ ትንሽ ነው ትንሽ ነውና ትልቅ ደሞ አለ በጣም ጭምት በጣም ጎበዝ በጣም ጎበዝ አገልጋይ በጣም ዱብ ዱብ የሚል በጣም ሚሰራ ሰርቶ የሚያሰራ ጀግና ነው በቃ ልጁ ማለት ነው ይሄኛው ደግሞ ሲያይ አባት ሲያይ ዋው ይላል ፋዘር ምን ያህል ሀብት ነው ያለው ሚገርም ሀብታም አባት ነው ያለኝ እኔ ደግሞ ከዚህ ሀብት ተጠቃሚ መሆን አለብኝ እያለ ነው የሚያስበው። እኔ ይህንን ገንዘብ መውሰድ አለብኝ መውረስ አለብኝ ነው የሚለው ሁልጊዜ ልክ እንደዚህ ሲያስብ እንደዚህ አለው አባቴ ሆይ ስትሞ አለው ማለት ነው በእስራኤል አገር ስርዓት አባት ሳይሞት ልጅ ልውረሳ ማለት። በቃ ነገር ተበላሸ ማለት ነው ብዙ ጊዜ አንዳንድ አመፀኛ ልጆች እንደዚህ ይላሉ አባት በህይወት እያለ መሬት አውርሰኝ እርሻው አውርሰኝ መኪና አውርሰኝ የሚሉ ይነሳሉ አልፎ አልፎ ማለት ነው ልክ እንደዚህ ሲሆን ምንድን ነው ሲባል ይሄ አባቱን በቁም የገደለ ነው ይባላል አባቱን ምን ያለ ነው በቁሙ የገደለ ነው ስለዚህ ይሄ ልጅ አባቱ በህይወት እያለ ስለሆነ ውርስ የጠየቀው አባቱ አይሞትም እሱ ግን መሞት አለበት ወይም ከአባቱ ጋር ያለው ግንኙነት የሞት መሆን አለበት ይሉና ተሰብስበው ለልጁ ውርስ ከተፈቀደለት በኋላ እንስራ ይሰራሉ ተሰብስበው ማለት ነው ልክ እንስራው ሲሰበር ምን ማለት ነው ልጁ ሞቷል ወይም ያገኘው ሰው ቢገለው ይሄ ልጅ ገሏል ተብሎ ማንም ሰው ጄላ አይወርድም በቃ ኦልሞስት ልጁ ምን ያለ ነው የሞተ ነው የተገደለ ነው ልክ ገንዘቡን ሰብስቦ ሲሄድ ከአካባቢ ይርቃል ለምን እንዳይገሉት እዛ አካባቢ ገንዘቡን ኢንቨስት አያደርግም እዛ አካባቢ በውርሱ አይዝናናም እዛ አካባቢ እንትን አይልም ለምን እንስራ የሰበሩ ሰዎች ካገኙት ምን ያደረጉታል የእውነት ይገሉታል እንደ ክፉ አድራጊ ነው የሚቆጠረው በእርግጥም የክፉ አድራጊ ስራ ነው አይደል የሰራው አባት በህይወት እያለ ስለወረሰ ማለት ነው ስለዚህ ልጁ ምን አለ ይላል ርቆ ሄደ ከሱ ማህበረሰብ ርቆ ሄዶ ምን ማድረግ ጀመረ ሲበላ ሲጠጣ ከእስራኤል ፍርአት ውጪ ሴቶች ጋር ሲያመነዝር ገንዘቡን ሲበትን ቆየ ያ የውርስ ገንዘብ አለቀ ከጁ ልክ ሲያልቅ ቀጥረኛ ሆነ ሪያ ጠባቂ ሆነ ሚበላ ዋጣ እሪያ እየጠበቀ ከአሳማዎቹ ይበላ ዘንድ ምን ይል ነበር ይላል ይመኝ ነበር ይመኝ ነበር ይለምን ነበር ይመኛ በቃ የሆነ ምኞቱ ገባ ልክ ምኞቱ ሲገባ እንደዚህ ያለ አባቴ ቤት ያሉ ባሪያዎች እነዛ እንኳ የሚበሉት እኮ ያንን ብበላ በቃ ወደ አባቴ ብሄድ ብሎ ወደ ልቡ ምና ይላል ተመለሰ ወደ ምኑ ወደ ልቡ ተመለሰና የአባቱን ቤት ማሰብ ጀመረ ከዛ በኋላ እንደዚህ አለ ወደ አባቴ ቤት ሄዳለው እነዛ ስራ ሰባሪዎች ካገኙት አለቀለት ነው ነገር ግን ምን መሆና መመለስ አለብኝ የሚገርመው ነገር ከልጁ ይልቅ አባትየው ይፈልገዋል ለምን መሰላችሁ እንስራ ሰባሪዎች ሳያገኙት አባትየው ካገኘው ልጁ ምን አይደረግም ራሜን በሉ አይገደልም አይገደልም በፍጹም ብቻ ሁለቱ ምን ይበሉ ይገናኙ እና አባትየው ሁሉ ጊዜ ያያል ልጄ ይመጣ ድንገት በመጣ ሰው ሳያዩ በመጣ እንትን በመጣ እያለ ይጠብቀዋል ማለት ነው የሆነ ቀን ጨክኖ እንደ ልጅ አደለም ማለ እንደ ባርያ ኑራለው ብዬ አባቴን ምንለዋለው እለም ብሎ ወደ አባቱ ቤት እየገሰገሰ እያለ የእግዚአብሔር ጥበቃ ሆኖለት እንስራ ሰባሪ ሳያገኘው ወደ አባቱ ቤት ገባ ልክ አባቱን አገኘውና አባቱ ያለው በሰማይና በምድር ሁሉ ፊት አንተን ምን አደረግኩ በደልኩ ይቅር በለኝ በቤት እንደ ልጅ ልኖር አይገባኝም መኖር የሚገባኝ ምንድን ነው እንደ ባሪያ ነው ከተቀበልከኝ ሲለው አባትየው ኖ ኖ ኖ ስር ከገባ በኋላ ባሪያ የሚባል ነገር የለም አንተ ምን ነ ልጄነ ይሄው የልጅነት ማንነትን ቀለበቱን ውሰድ ኢየሱስ ጌታ ነው ፍሪዳ ፈለገና ሊያርድ ፈለገ ፍሪዳ ማረድ ማለት በእስራኤላውያን ሁለት ሰዎች ከተጣሉ ሲታረቁ እራት ነው የሚበሉት ለዚህ ነው ኢየሱስ በደጅ ቆሜ ምንላለሁ አንኳኳለሁ ማንም ድምፄም ቢሰማ በሩም ቢከፍትልኝ ከእርሱ ጋር ምንላለሁ እበላለው እራት እራት ነው የሚበላው ምን ማለት ነው እታረቀዋለሁ ማለት ነው ስለዚህ የርቅ ድግስ ተደረገ ማለት ነው ልክ ድግስ እየተደረገ ያለ የሆነ ሙዚቃው ምኑ ምኑ ለምን አባትና ልጅ አሁን ተገናኝተዋል ከዛ በኋላ ዳንስ ነው ራሜን ሜንበሉ አባትና ልጅ ከተገናኙ በኋላ ሀዘን የለም እግዚአብሔርን ካገኛችሁት በኋላ ጭንቅና ፍርሃትና ሞትና ድንጋጤ የለም ራሜን በሉ ልክ እንደዚህ እያለ እያለ ዳንሱ ምናምኑ ሲሆን ጭምቴ መጣ ማን መጣ ጭምቴ መጣ ከዛ ስራውን ሰርቶ ላበላቦ ነው መጣ ሲመጣ ድምጽ አለ የሙዚቃ ድምፅ የዳንስ ድምፅ የጭዋት ድምፅ የእልልታ ድምጽ አለ ቤት ውስጥ ማለት ነው ዋስ ከሆነ አለ ምንድን ነው ሲል የሆነ ባሪያ ሄደና ምንድን ነው ሲለው አረ ወንድም እኮ የነበረ ወንድም እኮ መጣ ብሎ ነገረው ልክ ሲነግረው እንደዚህ አለ መጣ እና ምን ተፈጠረ ገደሉት ይሄ ዱር ይያው አናታናቱን ኒም ምለው ነበረ ምናምን እያለ ያው ደልዳይ ተገኘ ምናምን ሲል አዎ የሚገርም ነገር እኮ አባት ቀለበቱን ሰጠው ያ ሳያን ሰው ደግሞ ፍሪዳ አረደለት እና አሁን ማታ አራት ግብዣ እርቅ ሊሆን ድግስ ነው ሲባል ወንድሜ አሳማ እንኳን እንደዛ አይነፋም አኮረፈ በቃ ክንፉን ዘርግቶ እንደዚህ እያለ ገባ ማለት ነው ቤት ውስጥ ልክ ሲገባ አባትየውን ሀግል ያደረገው ልጄ እንኳን ደስ ያለን ሲለው ኖ ለዚህ በቁም ለወረሰ ዱርዬ እንዴት ይህንን ታደርጋለ ወንድም እኳለ ሞቶ ነበር ምን ብሎ ነበረ ምን ብሎ ነበር ሞቶ ነበር አለን ተሰብሯል እኮን ስራ ለሱ ሞቶ ነበረ አሁን ግን በህይወት አለ ጠፍቶ ነበር አሁን ግን ምን አለ ተገኘ ረኢየሱስ ጌታ ነው ለዚህ ነው መጽሐፍ እውነተኛ ውረኛ ይላል ዘጠና ዘጠኙን በሜዳ ትቶ አንዱም ምንሊል ይሄዳል ሊፈልግ እንደ ጠፋ እንዳይቀር አውሬ እንዳይበላው እዛ እንደ ተራበ እንዳይጠፋ ስም በልጅነት ላይ አይናችሁ ይከፈት ኢየሱስ ጌታ ነው በዛው ርቆ እንዳይሄድ አውሬ እንዳያገኘው ጌታ ይመስገን ከዛ በኋላ ኖ አለ ያልገባኝ ነገር አለ ጥያቄ ያለኝ አባቴ ሆን እኔ አለ እንደ ባሪያ በቤት ስፈጋ እንደምን እንደ ባሪያ በቤት ስለፋ አንድ ቀን ጠቦት አርደልኛል ጠቦት ነው ወያረድ ክልኛ አለው አባቱን ምን አርገህልኛል ብጣሽ ልብስ አርገልኛል ይሄ ግን ገንዘብህን ለጨረሰው ፍሪዳ አረድክለት ቀለበትን ሰጠው ሁሉን ነገር አደረክል ይሄ ነገር ትክክል ነው ሲለው ልጄ ወይ አንተኮ ሁሉ ይሄ ሁሉ እኮ ያንተ ነው አራሜን በሉ ጠቦት አይደለም ያንተ ሁሉ እዚህ ምታዩ ወንድም አንድ ስ ነው አይደለ የታረደለት ከፈለክ ግባና ሸክሽካቸው ከብቶችን በሙሉ ኢየሱስ ጌታ ነው ላሞቹን በሙሉ ከፈለኩ ሰዳቸው የኔ የሆነው ያንተ ነው አራሜን በሉ ኢየሱስ ጌታ ነው ዊዛውት የእግዚአብሔር ልጅነት ኖሌጅ ከሆነ እግዚአብሔር ቤት እየኖርን እንራባለን እግዚአብሔር ቤት እየኖርን እንጠማለን እያገለገልን እየፈጋን እየፈጋ ጌታ ወይ እንደዛች እንደዛ ሴትየው ማለት ነው እጅ ትጭንና ስትጸልይላቸው ይባረካሉ መጥተው ፓስተር እንትን ባለፈው ይጸልይሽልኝ ሆነ ይሏታል ያው ፓስተር አይደለችም ግን ያው አገልጋይ ናት ሚቀጥለው ግዜ ፓስተር እንደዚህ ሆነ እንዲሆነ ይሏታል ማለት ነው ከዛ በኋላ ቆይ እግዚአብሔር ቤት አልፎ ነው ይህን የሚያደረገው ማለት ለእኔ ሳያደርግም እንዴ አልኳለች ምንድን ነው እግዚአብሔር እኔን አይሰማኝ የእኔን አይታየውም እንዴ እነሱ ብቻ ነው እንዴ ብዙ አገልጋይ ብዙ በእግዚአብሔር ቤት እየኖረ ከእግዚአብሔር ተጠቃሚ ያልሆናለ የሚያስበው አገልግያ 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 እግዚአብሔር ራሱ አንድ ቀን አስቦ አስበው ይህንን ሁሉ ሰብስቦ ይከፍለኛል ብሎ ነው የሚጠብቀው ነው እግዚአብሔር እኳ ሰሪ ወይም አለቃ አደለም ሄዚር ፋዘር ራሜን በል ሰብስቦ የሚከፍል ነገር የለውም የሰበሰበው ሁሉ ያንተ ነው ራሜን በሉ በኢየሱስም የልጅነት ስልጣን ይገባችኋል የሚቀጥለውን ስንማር ሞር ይገባቸዋል አሁን ግን ቁሙና ከእግዚአብሔር ዘንድ እንደ ልጅ የሚያስፈልጋቸውን ጠይቁ እግዚአብሔርን ደግሞ ቼክ ጌታ ይመስገን እስኪ ማይ አባቴ ነው አባቴ ከሆነ ከሱ የሆነውን ሁሉኔ ምንድን ነኝ ተጠቃሚ ነኝ እግዚአብሔርን እንጠይቀዋለን እንጂ ለም ነው ለምኑ ለምኑ የሚሉትን የመጽሐፍ ቅዱስ ቃሎች ሄዳችሁ ብታያቸው ጠይቁ አስካርጉ መዝጊያ አንኳኩ ይከፈትላችኋል ነው ሚሉት ጌታ ይመስገን የሚጠይቅ ያገኛል የሚያንኳኳ ይከፈትለታል ነው የሚለው ኢየሱስ ጌታ ነው እስቲ በአንድነትን ቆምና እንጸልያለን